ምንጊዜም ሚዲያ በምንጊዜም ሚዲያ ላይ አንድ አስተያየት አለ። በጣም ገንቢ የሆኑ ሲቪል የሆኑ ጤናማ የሆኑ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች፣ ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። ሰብስክራይብ አድርጉ፣ እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከምላቸው ስራዬ ብዬ ከምመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነውና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች ፕሊዝ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። መርዳት አለብን እንዲህ ያለ ሚዲያ ለማለት ነው። ምንጊዜም ሚዲያ ከጽንፈኝነት ወጥቶ መካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው እና በዛ እንግዲህ በርቺ የዘልና ካሻፕ ድጋፎትን ሀሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜይል አድራሻችን ሲሆን አባል በመሆኑና በጎፈንድሜ አካውንታችን የቻሉት ሊያግዙ እናመሰግናለን። ምንጊዜም ኢትዮጵያ። ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። የዚህን አልበም ስራ ጀምር ያንጎራ ያንሰፈር ቤት ልክሰሰው ቤት አግኝቼ ቤት ልክሰሰው ደብቆብኛል ያችን ኮሩሰ ሚል መጣ። ይሄድ አልሸሽ ሶሪቆ ታምር የስማናውቆ የሚለውን እኔ ነኝ የራሴ ስሜ ከተትኩ ታውቄ ነው። ግቻሙዬ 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 ነሺ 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 ያ ሪትሚካሊ ከፋፍለን ሰራ ነው። ባይተርኝ ልቤ ምዛው አወይ ለዝን ማዶ አባይ ተሻግሮ የጎጃም ልጅ ወደ ማሙድ አህመድ ራሱ እስከ መጨረሻው ድረስ ይህን ዘፈን እስከማስጠናው ድረስ እንዲህ አይነት ዘፈን ይኖረኝ አይኖረኝ አያውቅ። እየተጫወትን ስንመጣ ጣባቂዎች አሉ ከግቢው እስከምንወጣ ድረስ እና ኮሮኔሉ ፊልደቪት ቁጭ ብለዋል። አንድ ደግሞ ኮማንዶ ሰውዬ ማከለ ያለና እኛ እንጫወታለን። አንደኛ ሌሊቱን ሰርተን እንደጨረስን ሞቀታውም አይበርድም የዘፈኑ ስሜት አለ። በቃ ያንን እየተጫወትን ስንመጣ ሰውዬው እኔ ሳወራ ምናምን ጣልቃ ገብቶ ማውራት ጀመረ። በኋላ ውድ ዩ ፕሊስ ክሎዝ ዩር ማውዝ ምናምን አዘርዋይስ አን አም ጎን ሻት ኢት ዳውን ላይክ ገራጅ ምናምን ስለው አበደ። አይ ያኔ በላንድ ክሩዘር እየሄድክ የተማርከው ትምህርት እዚህ ላይ መጣ ማለት ነው። ከእንግሊዝኛ ጎበዝ ነበር ምክንያቱም ሪደር ዳይጀስት ጥሩ መማር ነው። ሪደር ዳይጀስት አነባለሁ ይመጣል እያል ከውጭ እኮ እሱን ነው እኮ ታይምስ ምናምን በኋላ ወንድሜ እንደዚህ ትላለ እንዴ ብሎ ጸጥ አረገኝ። ጸጥ ሲያረጋኝ ዱብ አልኩ ወደቁ ወደቁ ተንፈራፈርኩኝ። እኔ እንግዲህ ሞቻለሁ ዋሉ። በተለይ ታማኝ ሪያል ለቡድን በሙሉ ሪያሉ ኮሮኔሉ ጋር ገደለው ወንድማችንን አውቶቡስ ላይ። እሱ ደግሞ ለካስ በኋላ ሲነግሩኝ ነው ገድ ነጻ እርምጃ ወስጄበታለሁ ጌታዬ ብሎ ሲል ላለቀው። አዎ ለኮሮኔሉ ፊት ለፊት ጋቢና ተቀምጠው እየሄድን ነው። አዎ ጸጥ አሉት። ደው ብለው በቃ በቃ ልብሳቸውን ጨርቃቸውን እስከ መያዝ ደረጃ ላይ ደረሰው። ታማኝ ይመስለኛል ታማኝ ነው በብዛት ያዳነ እና አሁን አልኖርም ነበር እና ከዛ አስነሳው ይሉታል። እኔ ሞቻለሁ አልሰማም። በኋላ እነ ታማኝ ናቸው ታሪኩን የሚነግሩኝ።
ከዛ በኋላ ሰው ይሆን አስነሳው የሚባለው አዎ ያ የገደለኝ አዎ መጥቶ ያስነሳኛል አራፋ ምናምን ነገር አለ እነሱ ናቸው ቢለኝ ከተረሳ በኋላ ሳይ እነሱ ናቸው እንዴ አይነት ቀልድ አልፈልግም እነሱ እንደገና በሳቅ ምክንያቱም እኔ እራሴ ስቻለሁ ቀልድ አልፈልግም ብዬ ከእነሱ ጋር ልታለሁ ኤሉ የተደማም የተሰኘው አልበም ያመጣው ዝናና ጣጣ ነው ማሞትም ማለት እሺ ከዛስ ወደ ድማም ወደ ተደማም እንመለስ እና በቃ ተደማም ኮኮ ከዛ በኋላ ሻበል በላይ ኤልያስ ሰባባል ወይ ሌሎች ደግሞ ያን ጊዜ ገባ ያው የከተማ ስራ ብር አሉ ሀብታሞች ናቸው በየመጣት የቱም ብሰማው እኔም ሄጄ ተደማም ነው ማሲንኮ ግዳል ነው በቃ ዴ ይሄ ዘፈን እኮ ደቀል ያወጣ ግን ይሄን ያህል ፖፑላር ሆነ ማይ ጋድ በቃ አሁን ደረቴን ነው በቃ አስተማማኝ አዎ አሁን ይሄ ሰውዬ ልመጣል ይሄን የቀረጸኝ ሰውዬ ነው ተውል መድግ ላይ ነው የቀረጸ ሱፐር ሶኒ አሁን ተደማም ታወቀ መጣ ብሔራዊ ቲያትር ጓሮ ጋሸቱ ምን ሆናል? ስለ ነው ታም ይፈልጋል የኔ ጌታ አንተ ካለ እሰራዋለሁ አንተ ከሌለ ግን አልሰራ ማህሙድን ልቀርጸው ፈልጋለሁ እሺ እና ሲቀስ ብለና አውራም ነው ስለው ፊንፊን የወሰደና ምሳ ጋብዘኝ በላዋ ላይ አንድ ሁለት ሜታላ ሳይ ያቺ ሁለት ሜታልሽ ይበጣው ወይራ ቲያትር በቃ ገንዘቡ እኮ ገና ኪስ ያልገባም ግን አንድ 200 በጥቶልኝ ገባ እሺ ብየዋለሁ የሞደው ሰው ዛ በዚህ በድርሰት ዙሪያ ምናምን አካባቢ ጋሽ መርአዊንና አስጨናቂ ከፍ ያለው ከወጣት እና ማማክረው ለሱ አስጨናቂ ኪቦርድ በመጫወት ምን በማለት ትረዳኛል እና እንደዚህ ስራ ልጀምር ለማሙድ እና አሉ ሰው ለመድገላይንም ያቋ ምክንያቱም ስሰራ ዘፈኖችን በሙሉ ያቃ ሳልሸጣችሁ ታጀመረ ሰው ማሙድ መጣ ዘፈን ተባለ አሁን እንግዲህ መጀመሪያ የትኛውን ዘፈን ወሰለ የሰጠው ተውል መድገላይን ሳልሰጠው ጓር ያጠናን ነው አስጨናቂ ዚጎን ያለ ጋሽ ማሙድ ቆሞ ያጠናል ይዘፍናል ግርማ ሞገስ ደግሞ ሌላ አለ ኪቦርድ የምድር ጦር የሱንም ታሪክ ነግራለሁ እዛ ውስጥ የሰራው ትልቅ አዎ እዛ አልበም ውስጥ ሰራው አካል ያስ ዋላ መጣ መጀመሪያ የሰራሁት ዜማውን ላሳውሰው እታለም እንዳንችልም ትሚል አዎ እሱን ሰጣው ሰራው አለ መጣ የሚቀጥለው ቀን ደሞ ተውል መድገላይ ተው ለመድገላይ ማጣ ተሰራ አራት ዘፈን ዛሬ የራሴ ነው ጉራግኛም ደሞ ተቀባይ ዛሬ የምቀበለው ነው ትንሽ አስተካከለ ነው አንድ የሌላ ልጅ ነው ከዛ ጋሽ ግርማ ደሞ ያን ካሴት አሳደገው ልጀመር ጨዋታ ዳርዳል በልሽ የትዝታ ነገርትኪ ልፍረድል ይሄ የጋሽ ግርማ ግን ሌላም ስራ አለው እዛ አልበም ላይ ለነገሩ ተውጣታችሁ ነው ጥሩ አልበም የተዋጣ አልበም ነው ማለት ይቻላል አዎ ያበበ መለሰም ያገር ቤቱ አይሱ አዎ ይልምሽም አለ አዎ እና ብዙ ባለሙያዎች ተሳትፋችሁበት ተቀጥል ታሪኩን ይገርማል እና አስጨናቂ ጎኔ ከፍ ብሎ ያላለቁ ግጥሞች ነበሩ እና ዋናው መሰረቱ የተወለ መድገላይ ወንጭፍ የሚሰቀል የሚለው ቃል አይሳ ወንጭፍ የሚሰቀል ይቀመጥ ከማማ ማፍቀር ካልታደርኩ ልቤን ከተቀማ እሱ እኔ ውስጥ ያለው ነገርስ ከታሪኩ ጋር የሚያዘው የኔ ህይወት ውስጥ እሺ የኔ ህይወት መሆኑን ግን ማሙድ አቀ መለስልሃለሁ ያልኩ ቀደም ድረስ ይዱባ የነጻዩን ቆስላ
የደጃዝማች ተሰማ ሽዋርካ ጀነራል መርድ መንግሽ እስክንድር ደስታ ይወሉ ዘሬ ሲያልቅ አንድ ቀን የምተነፍስበት ነገር ፈልግ ተውል መድገ ላይ ነው የሰራሁት በዛ ምክንያት ወንጭ ፊም ብለው ያለኝ ትጭናቂ ምክንያቱም ልጁ መንዝ ያገሬ ልጅ ባባቴ በቃ መንዝ ይችን ወንጭ ፊ እንዳትረሳ ወንጭፌ የሚሰቀልን ከተትኩ መጨረሻው ላይ ሰርጅ ሌላ ግጥም ግጥሙም የራስ ነው አዎ ግጥሙም የራስ አለበለዚያማ ከራሴ ህይወት ጋር መሰለት እንደት ያበባ አባ እንደት ያበባ ፖፑላር የሆነው ውስጤ የነበረ ታሪክ የዘሬን እልቂት ኢትዮጵያን ይወዱ የነበሩ ሰዎች ያለ አግባብ ሞተዋል የሚል መግለጽ የምችለው እንደ አብዮቱ አብዮታዊት በማለት አልነበረ አልችልም ይህንን በፍቅር መልክ ደብቄ ማዘፈን ነበር። በዚህ አጋጣሚ ግን የሚያስቀኝ የነበረው ምንድን ነው? ቴሌቪዥን ላይ አንዳንድ ትልልቅ የመንግስት ጉዳዮች ሲኖሩ ወይም ደግሞ እዛ ላይ ፓርቲስፔት የሚያደርጉ አርቲስቶች ይነግሩኝ ነበር። ማህሙድ ተነስቶ ተውል መድገላይ ሲል ኢብን መንግስቱ ኃይለማርያምም ካለ አካባቢ በሙሉ ተነስተው ያጨበጭቡ እና እኔ ግን በውስጤ ስቃለሁ። ይሄ አንተ ወነተኛ የሰራበት ታሪክ አቃል። አዎ እነሱ ባመጡት ፍጅት ነው። አዎ እነሱ ግን ስራውን ወደው ነው የሚያጨጭ። እኔ አሁን ታሪክ ስላለፈ ምን ስላል እውነቱን እንነጋገርካል ተደብቄ የነበረውን አሁን ነው እንጂ ማውጣው ዛን ጊዜ መናገር አልችል ነውሙት እንዴ? እና ያ ነው ማህሙድ አህመድ ራሱ እስከመጨረሻው ድረስ ይሄን ዘፈን እስከማስጠናው ድረስ እንዲህ አይነ ዘፈን ይኖረኝ አይኖረኝ አያውቅም። አዎ ለአቀማጭ የብዙ ድምጻያኖች ችግር ነው ያው የደራሲውን ህይወትና ታሪክ ብዙ የተጫወቱ ድምጻያኖች አሉ። ታሪኩን የሚያቀው ግን ጻፊው ወይ ደራሲው ነው። ራሱ ዜማና ግጥሙን ነው ማለት ነው። መጨረሻ ገደማ እኮ ነው ወደ መካከል ገደማ ነው የሰጠውት። አዎ ጋሽሸቱ ግን ያቀ ነበር ባለቤቱ ይሄ ዜማ እንዲህ አይነት ኃይለኛ ዜማ እንዳለ እና መጀመሪያ እነኛን ሶስት ዝም ብለው ትንሽ የሚንገዳገሩ ዜማና ግጥሞች ነው የሰጠውት። ይሄን ወደ መሃል ላይ ነው የሰጠው። ከዛ በኋላ ነው ጋሽ ግርማ ደሞ ማለቂያው አዎ ጀማል ሞላም ሲባል ለጀምር ጨዋታ ነው የሰጠው። እና በዛ መንገድ አለፈ። ማህሙድም በኋላ በጣም ደስ አለው ወደደው ተወደደ በጣም ተወዳጅ ምስራው አዎ ተወደደ ደስ ይለኛል ጋሽ ማህሙድ ተወደደ እኔም ተወደደ። ከዛ በኋላ ወደ ብሔራዊ ቲያትር እንመለስ። አይ በጣም እድለኛ ነህ እንጂ አሁን እንግዲህ ማህሙድ አህመድ በኢትዮጵያ የሙዚቃ ታሪክ ውስጥ አንጋፋ ከሚባሉና በጣም እጅግ ገናና ከሆኑ ድምጻን አንዱ ነበር። ለሱ ድርሰቶች ሰጠ ከአራት በላይ ተወዳጅ ሆኑ። አምራት አበበ ከዚህ በኋላ የሚችለው ያለ አይመስለኝም በሞራልም። እሺ ወደ ብሔራዊ ቲያትር እንመለስ። ይሄ ካሴት ከወጣት በፊት እኔ ደግሞ እንደገና አሁንም ወደ አሰብ ዘመቻ ደግሞ ቅስቀሳ ከብሔራዊ ቲያትር የቡድኑ መሪ ማን ነው? አቶ ደበበ ሸቱ ጋሽ ደበበ። ወደ አሰብ ስንሄድ አሁን እንግዲህ ምን እንትን አለ የብሔራዊ ቲያትር የባህሉም አለ ምን አለ የምንሸለመው ሽልማት ምናምን ይሰበሰብና ፍየል ይታረዳል ምን ይላል የቀናበል ሁሉም ሰራተኛ አለው ኪስ ይከታል መብላት ነው እና የምንሸለመው ገንዘብ የግሩፕ እንጂ አንድ ሰው ምናምን የሚጠቀምበት የለም። አሁን እኔም ትንሽ ገንዘብ አለችኝ አሰብ ሰቂር የሚባል ቦታ ላይ ወጥቼ ቡና ቤት ተጠጣ ቀይ ባህር ዘአፋፉ ላይ ነው ተውል መድገላይ ሲል በዛ ምሽት አሰብን ብታየው ላስ ቬጋስ ነው የሚመስለው ጨረቃ ነው የሚመስለው የአሰብ ሰቂር የሚባል ቦታ መርከቡ ብርሃን አለ የባህሩ አለ ቡና ቤቱ አበድኩኝ። በቃ እኔ አዲስ አበባ ያለሁ መሰለኝ
አሁን በጥብጨ መሄድ አለብኝ አልኩ። ረብሻ ፈጥሬ መላካል ኮሚቴው ከላከት ላካ ረበሽኩ። ከዛ በኋላ ኮሚቴ ለመልካሙ ተበጀ ነጋሽ ደበበ ምናም ተሰብስበው ወደ አዲስ አበባ ይመለስ ቡድኑን እየበጠበጠ ስለሆነ ተባልና 11 ብር ተሰጥቶኝ ጧት አውቶቡስ ላይ ተሳፍሬ እኔ ደስ ብሎኛል አባዬ ወደ አዲስ አበባ እንዴት ወዳችሁኝ ይያልኩ ነው ወደ አዲስ አበባ ስመለስ አገሩ ተቃጥሏል ተውል መድገ ላይ ጋሽሸቱ ቀጥታ ሱፐርሶኒክ ሲሄድ እንትዮ ተከራይ 1000 ብር ያውና እና ደሙ ሙሉ ሱፍ ታብዬ ሙሉ ሱፍ አዳራሽ ጥሩ ጥሩ ሱፍ ይሸጣል አዳራሽ ሙሉ ሱፍ ተሰፋልኝ የሆቴል እንትዮ ብጫ ማርኬት ይሳዘዘልኝ 1000 ብር ተሰጠኝ ጊዮን ትላለ ወላ ዋብሽልኝ ወላ መጥረጃ ረስጣጣ ይበለከው ይያል ያ ቃሉ ነታማኝ ነገሩ ገንዘብ ሳገኛል ይቻለ በጣም ጉረኛ ዋው ስለዚህ ለማት ሰጠ ባለ ሙዚቃ አዎ በሥራው ደስተኛ ሆነ ማለት ነው በእኔም ሥራ በዛ በተይድማም ተደስቷል ገና በዚህ ደግሞ አምኖብኛ አስደሰትኩት አገሩ ተደስቷል በቃ ተቃጠለ ነው ምን ከዛ ደግሞ ቆየንልና ለቁልቢ አካባቢ ነበር የወጣ አውሮፕላን ትኬት ከፍሎ ደግሞ ናን ይልቁልቢ ቁልቢ ቁልቢ ሲሄድ ደግሞ ድሬዳዋ ትላለ አረብ ትላለ ምን ትላለ ተብሎ መድገለ ማይቻለኝ አባይ አዛ በቃ ፖፕላሮን ድርሰት ፖፕላሮን አሁን ደግሞ የማተራ ይመጣል ወንድሜ መልካሙ ተበጀ መልክ ይሸካ ሱብድል ገጥሞት ካሴትን ቀርጻለን ተባለ ይደከማል አገኘ ጌታቸው ረጋሳ ይባላል የኮኮ ሙዚቃ ቤት አዎ ኮኮ ሙዚቃ ይባላል መልካሙን ይዞት እንደዛ እንደዛ ይላል ከዛው አልተስማሙ መልካሙን ይተውና ጻሃየን ይወስድና መልካሙ ደግሞ እት ነው የሚሄደው ኢትዮ ሙዚቃ አስራት ዋር ይባላል እዛ ይገባል ለመልክሽ ደግሞ እስቲ አንድ ስራ ተብዬ አንድ ስራ ሰራው ያ ስራ ምንድነው ያንጎራ ያንሰፈን ቤት ልክሰሶ ቤት አግንቼ ቤት ልክሰሶ ደብቆብኛል ያቺን ኮሩሰ ምን ማለት ይሄን ነው እንድም እሱት ሰጣው ገንዘብ ነው ኤኒዌይ መልካሙ ትልልቅ ስራዎች አሉት እዛ ላይ ዋናው ፖይንት እዛ ላይ ጽጌ ገብረ አምላክ የሚባል የዩኒቨርሲቲ ተማሪ ታላቅ ደራሲ ብዙ ስራዎች የሰራው እሱ ነው እዛ ላይ እነስብራቴ ምን በቃ መልካሙ ሀገር አቃጥ ግን የሚገርም ነገር እኔ እንደቀልድ የሰራዋት ያቺ አንጎራ መጀመሪያ የታወቀችው ከሌሎቹ ዘፈኖች በፊት እሷ ነች እና ሬዲዮም ቲቪም ያጫውታታል የአንጎራ አንጎር ማልክሽም ደስ አለው ደም ደስ አለ በቃ ተገላግ አሁን የሱን ስራ እንደጨረስኩ ይያለው ይመስለኛል የሚመጣው ስራ የሚቀጠለው ቴድሮስ ታደሰ ይመስል አዎ ቴድሮስ ታደሰ ጋር ከመሄዳችን በፊት በየማሉ አንዳንድ ነገሮችን እናስተዋውስ ብዬ ነው ምናልባት አንተ የበለጠ ታብራራው ትችላለህ እኔ ካሉ ይመረጃዎች እንረዳዳ በሚል ነውና ከዚህ ከመልካሙ ስራ በኋላ ይመስለኛል ይሄ እኔ ማስተዋሻም ያመለክተው አምራት አበበ አንድም ያሰው ቀደም ገብቶ የነከሰው ኮይስቲ ስላወራ አምራት አበበ በጣም ይፈሩ ከነበሩ የዘመኑ ባለስልጣኖች አንዱ አምሳ አለቃ ለገሰ አስፋው ነበሩና የብሩ ተስፋ ሸጠና ኦኬ ኡይ ሰባ እሱ ታሪክ ትክክል ነው ልክ ነው እሱ ነው የሚቀጥለው ምን ይሆናል መሰለ ብሔራዊ ቲያትር እያለን ለቡድን ድምጻዊ ነች ከኔ ጋራ እኛ የኛ ግሩፕ ነች አመልማል አባተ ከሐረር መጣን አሁን ያንን ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ ያንተ አይደለም ወይ የልብ አደባባይ የልብ አደባባይ የሚለን ዘፈን ለስቴጅ ነው የተፈቀደው። አጅሪት ሮሃ ባንድ ወስዷት እዛ ስለምትሰራ ስቴዲዮም ትገባለህ እና
እድል ደርሷት ከሯባ አንድ ጋራ ገዳም ገደም ዳማይ ስትለቀስ ሲዲው በሙሉ ዋይላ የኢትዮጵያ ሙዚቃ ነጋዴ በሙሉ ይሄንን እሁድ ቀን ነው ያያል በየቤቱ ቁጭ ብሎ የማን ነው ዘማን ማለት የታምራት አበበ ኦ ይሄን አንዱ ላስቴራ ዘፍናለ ይላል ማን ተሾመ ጸጋ ኤሌክትራ ገነት ሙዚቃ ቤት ነጻነትን አዘፍናለ ይላል ሴንትራል ኤሌክትሮኒክስ ኩኩን አዘፍናለ ይላል አለ አመልማልን ደሞ አሊ ታንጎ እሷን አዘፍናለ እኔ ገዛዋለ ይላል መጀመሪያ ከማን ነው ገንዘብ የተቀበልኩት ከታንጎ ነው ባበል ማለት አንድ ሺህ ብር ተቀበልኩት ሸጨላለሁ አንድ ሺህ ብር ፈረኩለት ኪሴ ጎረጥ መስጊድ ደግሞ ስንጎራደን ይሄ አይደለም ደተፈላጊ ይልና መኮንን መስፍን የሚባል ሴንትራል ሙዚቃ ቤት ይጠራኝና በጣም ጓደኛዬ ነው አሁን ድረስ አንድ ሺህ ብር ደግሞ እሱ ያስፈርመኝ ሁለት ሺህ ጌታቸው ረጋሳ የሚባለው ደግሞ እዛች አዲስ ከተማ የምትባል ቡና ቤት ሱፐርሶኒክ ለሚ ስጠጣ ያገኘ ኧረ እባክህ ይሄን ነገር ለነጻነት እባክህ አንድ ሺህ ሶስት ተሾመ ጸጋዬ በሰው ነው የሚያስልክብህ ምክንያቱም ኤሌክትሪክ ስለሚተኩስ እዛው አይወጣም ከስራው አይወጣም እሱ ደግሞ አስፈልገው ያገኘኝና አንድ ሺህ አራት ሺህ አራት ሺህ ተቀብዬ እኔ አንዴ ጊዮን አንዴ ብር ዴ በጣም ትልቅ ገንዘብ ነው ያኔ ዞር በሉ ልብያለሁ ዞር በል በሙሉ ተጣሉ አሁን እኔ ገዝቻል ሲያወሩ በስማም ያንዘበን እኮ ነው የገዛሁት ያት የትም የገዛሁ ይላል ታንጎ ገዳም ገደም ዳም ኧረ በእናትህ እኔ በቀደም ከፍዬዋለሁ የኔ ነው ሰራሱ እየዘዳው ሁሉ ረብሻ አሁን እኔ ወንትን ይናዲስ ያገኘኝ በሙሉ ብሬን በልታት ሌባ በሙሉ በቃ እሪ ይላል አሁን በመካከሉ እግዚአብሔር ከዚህ ሁሉ ነጻ ሲያወጣኝ የብሩ ተስፋሸት የሚባል ለረሃብ ይሰራ እያንዳንዱ ደራሲ በነጻ ዜማና ግጥም መስጠት አለበት እያንዳንዱ ዘፋኝ በነጻ መስፈን አለበት ተባልና በለገሰ አስፋው ሰብሳቢነት የሙዚቃ ቤቶችም ደግሞ በነጻ መበተን አለባቸው ተብሎ ተሰበሰብ ስንሰበሰብ ደራሲው ሁሉ ሰጣለሁ ሰጣለሁ እኔ በቀድሚያ ሰጣለሁ አልኩና ጀና ወጣ ከነሱ ሁሉ ቀድመ 50 ለቃ ለገሳሰው አባዬ ቀድሜ ወጣው በድጋ አልኩና ጌታዬ ገዳም ገደም ዳማ የሚባል ዜማና ግጥም አለ ሰጥቻለሁ ወይ ለባ ጉድ ሰራ ወይ ወይ ጉድ ሰራ ይባባላል ዘይት ባወራ አራት ይብራቸው ቀለጠ ለገሳስፋው ባለበት ቃል ገብታል ማን ገዘቡን ይጠይቃል በቃ ማንንም 5 ሳንቲም ይጠይቀኝ ከዛ ሰጣው አመልማል ራሱ እንድትዘፍነው ተባለ እሱን እንትን አልኩ በዛው ከነሱ ጋር አፋቸው ናቸው አለ በነገራችን ላይ እዛል በም ላይ ሌላ ሚኩኩ ስራ አለ አይደል በዛ ነው አት መንገደኝ የተሸለምኩት አዎ በዚህ ማናግጥም በዛት ነው አዎ መስፈርቱ የሚያሸልም አዎ እና ከደራሲዎች ሽልማቱን ትንሽ ላቅ ያለሽ አዎ ሁለት ገንዘብም ትልቅ የደረሰው እኮ አንተ ነህ ገንዘብ የለም አይ ምለ እንዴ አዎ 4000 ቀላል ነው በጣም ከደሽልማቱ 4000 ሲቻል አፋቸው ራስይ ኦኬ ከዛ በኋላ እንግዲህ የብሩ ተስፋሸት ያው እንግዲህ ተሸለምክበትም 4000 ብር ማገኘበት ጥሩ ነበር ከዛ ወዲህ ተቀጠለ ከዛ እንግዲህ እነኚህ ሰዎች በተገኘው አጋጣሚ መካስ አፈልጋለሁ ግን ተሾመ አስቴር አወቀን የሚቀርጸው አዲስ አበባ ሆኖ ከአሜሪካ እየሰበሰበ ነው ዜማ እንትን እና በዛ አጋጣሚ በዛን ጊዜ ሪኩም የሚባለው ዘፈን ኮከብ ነው ወደ ዴት ጀመረበት
ይሄንን ነገር ሊሰራልኝ የሚችል እንደሪኩማና ይሄን የሰሩት ይልማና በበናጭ አዎ ገን እኔ አንድ እንደሪኩማ አይነት ዘፈን እንድሰራ ተሾመ እንትላልኝ ስለዚህ ተሻልኩት እንደዚህ እንድሰራ ከሆነ ሪኩም ሰውየው ወይ ላስፈረመው ደስ ይሄጄ ወይም እንደሪኩማ አይነት ዘፈን ማምጣት አለብኝ በያልኩ እንደውነቱ ከሆነ የመጀመሪያው ጥያቄ እሪኩም ነበር ይቅርታ እዚህ ጋር እና እሪኩምን ከበደ የሚባለው ዘመኛ አዎ ላሊበላ ነው ደሴ ላሊበላ ደሴ ላሊበላ ኪ አዎ እሱን አስጨረስና አስፈርመ ይዛልኝና አለኝ እና አንድ ሺህ ብር ሰጠኝ ለከበደ የሚከበደ ከበደ ተጅለኛ ለዛስ ስጋ ተራ ነው ሉካንዳ ተራ ይባላል የቲየማሪቱ መጠጥ ቤት አለ እንደ 5 ዶር 3 ዶር እንደምንለው በቃ አስረሽ ምጪ ነው ውስኪና በቃ እንደውም ይራጭበት ቤት ቲየማሪቱ ዘፈናለች እሱም ይዘፍ ሄድኩ ማታ በኋላ እዛው አመሸው ምናል ኩስኪንም ተጣጣው ቀሽ ከበደ እንደዚህ እንደዚህ ሪኩም ይባለው ዘፈን አስቴራውቀ እንድትዘፍነው ይፈልጋል ስለው ሞቼ እገኛለሁ እኔ ድምጤን አልሸጥም ይሄን ድምጤን ነፍሱን ይማር እኔ አትደነግ ይሄን ድምጤን እኔ አልሸጥም ድምጤን ሽጫናቅ አልሸጥም ዋው በለምነው በለምነው እቴማሪ ተራሻ በተለምነው እምቢ አለ ገንዘብ ይሆንና ለስተ 1000 ብር ፈርም እምቢ አለ አሁን እኔ ምን አረኩኝ በቃ ተመለስኩኝና ከምቦልቻ ቁጭ ብዬ ደወልኩለት ለተሾም ሰውዬው በምንም ታምር ብለምንም ብለምንም እምቢ አለ እኔ ብቻ ልገር አለኝ ሪኩ ምን የመሰለ ነገር ሰርተ ባትመጣ እኔ እናንተ በቃ የመጨረሻ መቆራረጣችን ከበደም ቢካል አንተ ሪኩ መስራት ያቀታል አለኝ አቀተኝ ኦኬ በልህ ከምቦልቻ ቁጭ አልኩልህና ከምቦልቻ አቶ ተክሌ ሆቴል ባል እዛ ቁጭ አልኩኝ ቁጭ ብዬ ጎምላል የሚለው አስቴር ያን ዘፈነችው ጎምላልን ሰርች ይጨርስ የኪስቴፕ አለኝ ምን አለኝ ጎምላልን ዘው ጨርስኩኝ አሁን ጎምላልን እኔ ዜማውን እየመጣው ይሄውልህ እንግዲህ ከዚህ በላይ ምን ትፈልጋለህ ሲሰማው ወደደው አሁን ወደደው በቃ እኔና አንተ በቃ ተካክሰን ታንክ ዩ ግጥሙን የልማ ይስራ በሚል ደግሞ እንስማማ ግጥሙን የልማ ይስራ አዎ ይስራ እኔ ብቻ አንተ ደስ እንዲልህ ግጥሙን ይልማ ጎምላልን ግጥሙን ይልማ ሰራ እኔ ዜማውን ሰራው አስቴር ዘፈነችው እኔና ተሾመ ከስካም ድረስ ወንድማማች በረቀት ያ ያቺ ያንዲሻ ማካካሻው ነው ያንዲሻ ማካካሻው እንደውም አንዲሽ ጨመረልኝ እኮ አንዲሽ ሰጠኝ አውሮፕላን ከበለ ደላው ደሴ ድረስ ደሴ ድረስ ከደሴ በኋላ ደሞ ዩ ኖ እንደገና ደሞ እንዴት ነበር ግን አተሰራው እሷ ይዘፈነችውን ሰምተናል ግን አይ እንዴት መሰለ አሁን እኔ እሷ የሰራችሁን ማበላሸት ይሆናል እኔ ኦሪጅናሉን ብዘፍ ለምን መሰለ ህዝብ ጆሮ ቀድሞ ስለገባ አይ እንደው መንሽ አዝማቹን ብቻ ምን ሰው እንዲያስታውሰው ብዬ ነው እንጂ እሱማ አዝማቹ እሱማ እንደዛ ነው አዝማቹ አልተቀየረም ይልማ ግጥሙን አልቀየረው ጎምላል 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 ነይለኝ ያካ እሷ ግን የተወሰነ ነገር አድርገዋለች አዎ እሷ በራሷ ስታይል ሰራችሁ ጎምላሌ አዎ ትንሽ ወጥማል ጎምላሌ ሽጋጽዋቃል አዎ እኔ እንደ ተሄድማ ሪኩም እንዲህ እኔ እንዲች እንዲች አይነት ጨዋታ እንዲሆን አድርጌ ነው የሰራት ጎምላሌ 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 ሽጋጽዋቃል እሺ ሙዚቃውን ምንም አምሮ ጥሩ ጥሩ ዜማ ሆነ ባስየርም ደግሞ በጣም ተጫይ ዘፈን በጣም ጥሩ አደረገችው ከተሸጋ ብሬክ አረክ ጨርሰና በዚህ ተስማ አሁን ድረስ በቃ እንዋደዳለን ግን አንድ አንድ ሲመጣበት እኔም ደግሞ ገላገለው ወደ አሜሪካ መጣ እንጂ አይ ወደሱ እንመጣለን ገና ታያጅ ታሪክ ስላላችሁ ድርሰቱ ላይ ትኩረት እናርግ ብዬ ነው ከዛ ወደ ማን መጣ እንግዲህ ታሜ ከጎምላሌ በኋላ ቴድሮስ ታደሰ ቴዲ ቴዲ አው ከጎምላሌ በኋላ አው ፍቄ ነው ፍቃደው አው ፍቄ ያው እና በበናቸው የሚሰሩት ይመስለኛል ይሄ እንግዲህ አንድ ጊዜ ምን ነበር መሰለኝ ኢትዮጵያ ውስጥ የነበረ ፋሽን ቁልቢ መሄድ እንደ ፕሪስቲጅ ነው የሚቆጠረው እንደ ክላስ እና ቁልቢ ሄድኩ
ድሬዳዋ ቁጭ ብዬ አሳዬ ዘገየ የሚባል አዎ ደራሲ አዎ ክራሪስት ነው ክራር አዎ ድም በድምጽም ይሞክራል ይዘፍናል አዎ እሱ እኔ ትዝ ይለኛል ነፍሱን ይማር ኬኔዲ መንገሻ ሆነን እንጫወታለን ቀን ቁጭ ብለን አሁን መጥቶልኝ እነኚህ እና ያቀባብራሉ እና ያባይ ማዱ ሁለቱም ድሬዳዋ ነው የሰራዋቸው ድሬዳዋ በክራር ሰራዋቸው ካሳዬ ጋር ከዛ በኋላ አዲስ አበባ መጣውና ስማ አልኩት እንካፍቄ ይሄንን ለቴዎድሮስ ዘፈን ፈልጋለሁ ማለት ይሄን ለቴዎድሮስ አልኩት ፍቃዱ relationship like specialize ያረጋል ሰዎችን እና he was not intend to be interested to me ለኔ interested አልነበረ እና በበና እና ይልማ ናቸው የሚበልጡበት አዎ ብዙ ስራ አብረው ሰርተዋል እና ገበያውም ላይ በጣም ውጤታማም ነበሩ አዎ እና ያሰራል ማጨረሻ ላይ ጠራኝና እንደነኝ ነገሮች እኮ አስተካክልና ግጥም ቀይራል እነሱ ጨርሰዋል እኔ መጣው ዜማው ግጥም ተሰጠኝ አንድ ሌሊት ቤት እሱ ሰርቪሱ እንትም ተብሎ እንትንን ያቀባብራሉኝ ዜማውንም ግጥሙንም የዛኛውን የሚያባይ ማዱን ዜማውንም ግጥሙን አስተካከልኩ አንዳንድ ቦታ ላይ ታች አድርጎታል ይልማ ገብራ ምክንያቱም ፌቨሪት ስለነበረ ፕላስ እኔም አልተቀየም ታች አድርጎታል ግን ኦሪጅናሊቲውን ባለቀቀ መንገድ ማለት ከዛ እንጂ ታምራት አበበና አምናና ካቻምና ወዲቼሽ ነበረ ኦሮም ስትተኝ ይሄ ሁሉ ቀረ ይሄ ሁሉ ቀረ ቢሰማሽ እኔማ ከልባት ከጭንቀት አልዳንኩኝ እንዲያው ሳላገኝሽ ባከምኩኝ ቢሰማሽ እኔማ ከልባት ከጭንቀት አልዳንኩኝ እንዲያው ሳላገኝሽ ባከምኩኝ ያቀባብራል ወይ በናፍቆት ወዳጅን ቢሰጡበትና ናፍቆቴ ተነይና ተነይና አጫውችኝ እንደኔ ሁና ቴልቤን አታርጊው ጫን ጫን በፍቅርሽ ይጽናና ምስኪን አብቸር ዋው ያቀባብራለይ በናፍቆት ወዳጅን ቢሰጡት ፈተና ቴዲ ሞዶ ዘፈን ቴዲ ሞዶ በዚህ ጥሩ አርጎታ አይ በጣም ተወዳጅ ስራ ነው በርካታ ኢትዮጵያዊ ወደዋል አንተ ምን ስራ በመስራት አንዴ ኩራት ነው ሊሰማ የሚገባው ምክንያቱም ይሄ ስሜት ባይኖርህ ይሄን ስራ የምትሰራው አይመስለኝም አሁን ድረስም ያን ጊዜም እንደዛ ነው አዎ የዚህ ስሜት ውጤት ነው በጣም ቴዲን ተወዳጅ ካረጉት ስራዎች አንዱ ነው ማለት ይቻላል እዚሁ አልበም ላይ ነው ያባይ ማዶንም የሰጣው ያባይ ማዶ እንደውም ይገርማል አንድ ሚኒባስ ላይ ተሰብ አሁን በቅርብ ጊዜ ኢትዮጵያ ውስጥ ይያሉ ሚኒባስ ላይ ለቁት አስረክሶ ገደል በጣም ነው ወድ ያባይ ማዶ ጉፍር ጥርሰ ጉራ ማይሌ እንደምን አይሻለሽ ያካሪ በሰሜን በሐምሌ በነሐሴም አልሆነም ነይ በመስከረም እትያብሬ ችልክርም አወይ ለጌላሽ ለተስለው በቅሽ ተማርኪያለሁ
አይነሽ ጉልና ለጾማ ሰክሮሽ ተረትቻለሁ እንዴት ልመለስ ወደ ጎጆ ፓርት ልንገር ሞዳ ተይ ተይ ውብዬ ተይኛ ካሌ ከታማ ሆይቀ ያንቺ መባሌ ልሻካ ይገለኝ ዋው በጣም ተወዳጅ ስራ ነው በጣም በጣም ባክ ምን አባቱ ደስ ነው የሚለኝ ዲዲ ያባይ ማዶ ወበ ተሰጉራ ማሌ እንደመነ ሻለሽ ያካሪ እሄ አንድ ታሜ በዚህ ዘመን ተከታታይ የወጡ ስራዎች አሉ በጣም ተወዳጅ የነበሩ ናቸው ስለዚህ በዚህ ዘመን ከወጡ ስራዎች መካከል የማህሙድ አንድ አልበም አለ ታምራት አበበ እጁ ይኖርበት አይኖርበት አላውቅም ከቴድሮስ ታደሰ በኋላ ወዴት አመራ ታምራት አረ በእናት የኔ ጅም አይሌለበት የሱ ስራ የለም የሚገርም ነው የማህሙድ ስራ ይሄንን የማህሙድን ስራ አሁን ማን ይደግመዋል መሰለ ያቀባብራሉ ይሄን አምባሰል ነው አይደል አዎ አምባሰል አምባሰል መልሶ ማህሙድ ሲሰራ ጠይቆይ ነው የሰራው አሁን እንዳያቀባብራሉ እንካይን ተሰራው ተብሎ የሚያቆይ ነገር አይደል በደም በክብር አክብሮይ ነው አክብሮኝ ሲሰራ ይሄ አልበም ግቻሞ ያለበት አልበም ግቻሞ ያለበት አልበም ላስታውስ 80 ልክ ነ ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት የዚህን አልበም ስራ ጀምር ይህን አልበም እየሰራን አንድ ቦታ ላይ ግን እኔ ትንሽ ሚስጥር የራሴን ሚስጥር ያረኩት ምክንያቱም ወደ ፈረንሳይ ሀገርና ስዊዘርላንድ ሄድ ነበረ ይሄድ አርሸሽ ሶሪኮ ታምሬ ስማናውቆ የሚለውን እኔ ነኝ የራሴ ስሜ ከተትኩ ታውቄ ነው ጋሽም አላወቀ ሲሰራው ጋሽ ማሙድ አላወቀ ግን እኔ ያው አንዳንድ ነገር መክተት ስላለብኝ እንትናል እዛ ውስጥ ግን እኔ ሞዶ እሱን ዘፈናል ሰው ይወደዋል አዎ በጣም ተወዳጅ ስራ ነው ላስታውስ ይልማና አበበ አብዛኛውን ስራ ሰርተው አዎ ከበደ አርጃሞ የሚባል የከፍተኛ አምስት ድምጻዊ የነበረ ጉራግኛ ዘፋኝ ያመጣው ግቻሞዬ ነው አዎ ግቻሞዬ እንደዛ አልነበረም ግን እሱ ደራሽ እንዲሆን ያደረግነው ለዚህ ምስክር ፍቃድ ዋሪ አለ ግቻሞዬ እድትነሽ ገረነሽ እንዴ ወንደር ኩሽም ገረነሽ ደብረሽ ባብለሽ ያይከበደም ከዛ በኋላ ገረነው ደረደረ ግጥሙ ከገጠር ነው የመጣው እሱ ገንዘቡን ተቀብሎ ሄደ የሌላውን ቨርስ በሙሉ ነው የነኝሳ ኦ ግቻሙዬ በሺ ነሺ ያ ሪትሚካሊ ከፋፍለን ሰራ ነው ተጋም የህብረት ስራ ነበር ማለት እዛን ጊዜ አበበ ምንም ይልማ ተሰራ ገና አንድ ነገር ልንገር እዛ ውስጥ ያለ ተአምረኛ ስራ ትዝታ ያቃጠለዋል የኔ ሪያለላ ትልቤ ሆናበት ሄደው ሪያለላ እዛ ላይ ሆናበት ሄደው ከጂን ከጂን ሚለው ሪዳል ልቤ እንዳመረረ ሪዳል ልቤ እሺ እሱም የኔ ነው ለመጠቆም ያህል ነው ግን ልንገር መጨረሻ ሰዓት ላይ ካሴቱ መሙላት አቃተ ሲያቀት ይልማ የሰራው ግጥም አለና አልቆኮ ውስኪ ይጠጣል ሳሎን ውስጥ ፍቃድ ዋሪ ነው እና ለዚህ ቶሎ መዝጊያ በቃ የሆነ ዜማ ፍጥር አለና ሰጠኝ የት ማሰለ ሰጠኝ ያባይ ባዶ ሰፈፊ ወለላ ሲሊ ነው እዛ ጓሮ ዳጅ ነው ጓሮ ገብቼ ባይተርኝ ደፊም ዘው አወይልልማዶ አባይ ተሻግሮ የጎጃም ልጅ ወደ ስኬት ነስተንተ ልጅ ተዋልጅ ተዋበና ተንባባቷ ሰርቪስ ውስጥ የተሰራ የሁለት ሰዓት ስራ ጨረስኩ አበጣው ዜባሉ ሲዘፍነው ከነግጡ አባይ ማዶ ሰፈፊና በኞ ሌላ አንቺ ደስብስ ገና እሳት የላሰ ዘፈነ የመጨረሻ ሰራ እዛ አልበም ይገርም ነው ታምራት ከድርሰቶቹ ውጭ
በጣም አራዳ ቀልጣፋ ከሚባሉ የዛን ዘመን ወጣቶች በጣም ጨዋታዋቂም ከሚባሉት አንዱ ነው የሚል ነገር አለ። በነገራችን ላይ ታሜ አመራትና አንድ ከድስት ጋር የተያያዘ ገጠመኛል። ያረባክ ከሱ ስራ ጋር ተያይዞ ደግሞ ሌላ ትልቅ ስራ አለው የሚል ነገር አለ። እኔ እንጃ ብቻ እኔ ጫፍጫፉን ነው ግን ያው አንተ ብታስተውሰው እሱ ምንድነው መሰለ በኮሜዲ አን ጊዜ የታወቁ አለባቸውና ለመነ ናቸው እና አምቦ ስራታዘን ጋሽ ጥላውን አለ እኔ አለው ሽዋን ቆጫ አለ ዘፋኝ መልካሙ ተበጀ ታማኝ በየነ ዋናው አርቲስት የብሔራዊ ቲያትር ለቡድን ሆነን ወደ አምቦ እንሄዳለን። አምቦ ሃይስኩል ሰዓት ላፊ የሚያልቀው በ12 ሰዓት ከምሽቱ 6 ሰዓት በኢትዮጵያ አዎ ልክ ነው። እና ባቢው ጠባቂ ታጅበን ነው ራት ልንበላ አንድ ሆቴል እንሄዳለን። ራት ተዘግቷል ግለኛ ተብሎ ተቀምጧል ራት። አሁን እዛ ራታችንን በልተን ምን ስንጨርስ አለብሽ ነፍሱን ይማርና ስማ አለኝ። እንዴት ነው ባዶጃችንንም አንገባ አንድ ነገር መፍጠር አለብን ምናምን ብሎ እኔ አላየሁትም ቤቲ ለካሱ ቀድሞኝ ማድቤት ውስጥ ገባ። ማድቤት ሲገባ እኔም ደግሞ እሱ የለም ብዬ ማድቤት ስንገባ ሁለታችንም ያጋጠመን የክክ ድስትና ያልጫ ድስት ነው ግራ አረ ብሎ ሲልሱ ከድስት እግሩ ሲያወጣ እኔ ማራተልኝ ዳይልባቸው ነው በጨለም ስንወጣ ሁለታችንም እስከ ጉልበታችን ድረስ የድስት ወጥ ዘሎቴን አሁን እንዴት እንግባ በቃ ያንን እንደምንም ብለን አራክፈን ስንወጣ ያው ልጆቹ ለካፊ ናቸው እና ዮሐንስ አይሏት ድስታ ወረወጥ ከማድቤት ወጥ ውስጥ ብራም ተብሎ ተስቆብን ምንም ነገር ሳናገኝ በቃ ወጥ ውስጥ ገብተን አው ሄድን ወደ ሆቴላችን። አለብሽ ይሄንን ሁሉ ሊጠይቀኝ ይሄን እንድንጫወት ብሎ ነፍሱን ይማርና አዲስ አበባ ለረፍት በጊዜ አግኝቼ ግን በጋጣሚ ሞተ። ይሄም ገጠመኝ ያው ለህዝብ ሳይደርስ ጋር ሳይደርስ እሱ በነገራችን ላይ ከዛ መልስ ይመስለኛል ወይ እንግዲህ ከዛ ጋር በተያያዘ የሰራው ሌላ አንድ ትልቅ ድርሰት ነበር። እስቲ የሱን ነገር እሱ ስራ ይመስለኛል እንግዲህ በኢትዮጵያ ሙዚቃ ታሪክ ውስጥ አው እንግዲህ በኢትዮጵያ ሙዚቃ ታሪክ ውስጥ ምን አለ መሰለ ከዛ በፊት ከዚህ ስራ ጋር የሚያያዘው የምጠይቀኝ 13 ወር ጸጋን መሰለኝ የመጨረሻው ትልቁ ስራ የሱ 13 ወር ጸጋን ከመስራቴ በፊት አበቦችንን አበባ የምንገኝ በዚህ አምባ ያለም ፀሐይ ግጥም ዓለም ፀሐይ ወዳጅ የሙዋች ልጆች አዋሳ የሚገኙ ህፃናት ኪሽኖፍ ተጋብዘው ይሄዳሉ ራሻ እና በአለም ላይ የህፃናት ውድድር የመዝሙር ውድድር ነው። ዜማው የኔ ነው። አሸነፉ አሸነፈ ዓለም አለ ህፃናቶቹ ባለም ፀሐይ ግጥም በታምራት አበበ ዜማ መዝሙር አሸነፈ ከኢትዮጵያ። ከዛ አዋሳ እንመላለስ ነበር ህፃናቶቹን ህፃናት አምባ ምናምን ለማስደሰት። ሁልጊዜ ጭንቅላቴን የሚመታኝ ግን አንድ ነገር አለ። ቱሪስት ኦርጋናይዜሽን የሚውጭ ለጥፈው ፖስተር 13 months of sunshine መቼ ነው በአማርኛ የሚተረጉሙ ያልኩ ሽንቅላቴን ያመኝ ነበር። በኋላ ይህ በእንዲህ እንዳለ በመካከሉ ይሄው ፍቃድዋሪ ትዝታ ያቃጠለውን ሰርቷል የማህሙድ። አሁን ጋሼ ታሞ ሆስፒታል ነበር ይመስለኛል ጥለውን ገሰሰ ከሆስፒታል እንደወጣ ፍቃድ መጣና ስማ አለ ብዙ ሰው ተጫርቶ እንትን ብሏል የብዙ ገንዘብ ከፍያዋል እተማመንብሃለሁ አደራህን ጥላሁን ሲሉ ደነገጡ። ያስገብቻለ አልኩት። አዎ እሺ ብሎ ቀብድ ሰጥቼው ስራ ሊጀምር ከአንተ ስራዎች እፈልጋለሁ ቢያንተ አራት አምስት ስራዎች አለ በእኔ ሆነ እቀብርሃለሁ አልኩት። ያውም ለጋሽ ጥላሁን ግድ የለም ገባው እዛ ሰርቪስ ውስጥ ከተተኝ ስም አልኩት። አካል አይንሽን የሰራው ታላቁ ሙዚቀኛ መላኩ ሻለቃ መላኩ ተገኘ። ሻለቃ መላኩን ያዘልኛል ኪቦርድ ያጅበኝ ግጥም እንዲያግዙኝ ታላቁ እንደራሲ አቶ ክፍለ ኢየሱስ አበበ ሳችን ነኛ ሶስታችን ሆነ ከጨረስን በኋላ ደግሞ እናበበ ነይልማ ሌሎችን ጨምረህ ሙሉ ስራ ይሆናል። ወልከታ ባለ መጀመሪያ አይወራም የሚባለውን ዘፈን ነው የሰራው።
ማላስበውን ነገር በሙሉ ረድተው ጨመሩ ያዘፈናል ወደ ዋናው መጣ ነው ከዛ በኋላ 13 ወር ጸጋ አብዱራህማን ከሚባል ልጅ ጋር አሁን በህይወት ይኖር አይኖር ሳውዲ አረቢያ ነው ያለው አዎ አብዲ ከሰማህ እውነት ነው ምናገር ጥሩ ልጅ ነህ ጥሩ ሙዚቀኛ ነህ እግዚአብሔር ጥሩ ልብ ስላለ ይሄን ስማ ለኤፍሬም ታምሩ ለገረመው አሰፋ ከዛ በፊትም ላሉ የተለያዩ ድምጻኖች ሰጥቷል ድርሰቶች በጣም እና ማታ ማታኛ ውስኪ ቤት ስለምንዘፍን ክራር ይጫወታል ባካ አብዲ ቀበረኛ ናልኩት ቀንቁቻለና በፀሐይ ብርሃን ደምቃ ክረምት እና በጋ መጣ ይመጣት ለኢየሱስ ጆሮ ውስጥ መግባት ጀመር ከጋሽ መላኩ ጋር ባላው እንደዚህ ልጆች ከየቤታቸው ጋታሟን ምናምን ምን ጨመሩበት እውነቴ ነው ያ ሙሉ ግጥም ስራ የኔ ስራ ብቻ ነው ዜማው ሙሉ የራሴ በነገራችን ላይ ተመልካቾቻችን አቶ ክፍለ ኢየሱስ አበበ በኢትዮጵያ የዘፈን ግጥም ጻፊዎች ታሪክ ውስጥ ያለምንም ስርዝ ድልዝ ግጥምን መጻፍ ይችላሉ ተብሎ አርናቆትና አክብሮት ከመቸራቸው ባለሙያዎች አንደኛው ነበሩ። ስጥላውን ገሰሰን በተለይ እያለ ካልሆነ ከሌለ የለም ከ 90% በበላይ ማለት ይቻላል እዛ የአልበም ውስጥ የሳቸው የግጥም ስራዎች የተካተቱ ናቸው። አሁን ታምራት በሚያወራንም የ13 ወር ጸጋ ስራ ውስጥ ከፍተኛ ድርሻና አሻራ አላቸው። የሚያስታውሰውን ታሚያብሮ ያወራናል። አዎ እና በጣም ከሚገርማችሁ ነገር ይሄን የ13 ወር ጸጋ ሌሎችንም ግጥሞች ሌሎችንም እንትኖች አጠራላርግና ወደሳቸው ታሪክ ለመመለስ ፈልጌ ነው። ብዙውን ረድተውኝ አልበሙ ላይ ብታዩታው ዜማና ግጥም ታምራት አበበ ማለት ከማለቴ በፊት የሳቸው ስራ የሳቸው አንዲት ቃልም ብትሆን ውድቅ መሆን የሌለባት በመሆን በአክብሮት በሙሉ ክፍለ ኢየሱስ አበበ ታምራት አበበ ግጥም ላይ ዜማ የራሴ ነው። ክፍለ ኢየሱስ አበበ ታምራት አበበ ክፍለ ኢየሱስ አበበ ታምራት አበበ እያረኩ ነው ያወጣው። አዎ በነገራችን ላይ ይሄን አልበም ባየው ቁጥር እኔ የሚገርመኝ ነገር ልንገረዚው ላይ ሳረሰው ብዬ ነው ያበበዎች አስተዋጽኦ ይገርማል። ለነገሩ አበበ መለሰ ሁለት ስራዎች መስሉኛል እዚህ ላይ ያሉት ካልተሳሳት ቋንድ ፍቅር ይገላል ያልሽውና ሌላ ስራና ታምራት አበበ ብዙን ስራ የሰራውሱ ነው። ክፍለ ኢየሱስ አበበ እንደገና አበበ መለሰና አበበዎች የሚበዙበት አልበም ነበር ይሄ አልበም ትዝ ይለኛል። ምክንያቱም ይዮሃ አበባ ነበር አበባ ከመዛው ቆደና ነው ባባ ያለከኝ አልበሙ ራሱ አበበና አበባ ይበዛዋል። እሺ ስለ ክፍለ ኢየሱስ አውራኝ እና ተቀባይ የነበር ነው አመልማላ ባተ ከሴት ትዬ ማናት ወይኔ ቴድሮስ ታደሰ አመልማላ ባተ በተለይ ፍቅር ይገላል ያልሽው ላይ እነሱ ተቀባይ ነበር አብረን ነበር እኔ ማለት አዎ አንተም አለህበት እና አራት ሆነ ነው ሁለት ሴት ሁለት ወንድ ኤኒዌይ እና ያን ዘፈን የሰራ ነው የኢትዮጵያን ታሪክ የኢትዮጵያን የበዓሎችን ታሪክ አንድ ላይ አያይዘን እንስራና በሚል እንደዚህ አሻራ ይሆናል ወይም ለዘላለም ለታሪክ ይሆናል ብያት ሲባል ሰራ ሳቸውም እንደዚህ አስበዋል። አዎ የተሰራው በእንደዚሁ ጥሩ ልብ ኖሮ ጥሩ ነፃ ሆነ ከሰራ ሁልጊዜ
ስራዎች በሙሉ ለዘላለም ይሆናሉ። አዎ በነገራችን ላይ በጣም ትልቅና ታሪካዊ ስራችሁ ነው። ምክንያቱም የኢትዮጵያን የ13 ወር ጸጋ ብቻ ሳይሆን እያንዳንዱ ወር በኢትዮጵያ ውስጥ ያለውን አስተዋጽኦ መስከረም ላይ ምን እንደምናደርግ በባህላችን ጥቅምት ያለውን ዋጋ ህዳር ታህሳስ ጥር ብሎ እንደገና ዞሮ አጉሜ ላይ ነው የሚያርፈው መልሶ ምን ጨርተው የ13 ወር ጸጋ። አዎ እና በጣም የሚከበር ስራ በርካታው ኢትዮጵያዊ አዲስ አመት መምጣቱ ከምንም ነገር በላይ ይሄ ዘፈን ሲለቀቅ ያስታውስ ነበርና በዚህ አጋጣሚ በጣም ከመወዳቸውና ከማከብርል ስራዎች አንዱ ነው። ሁሉም ስራዎች የተዋጡ ናቸው በነገራችን ላይ ግን በጣም የሚወደድ ስራ ነው። እኔ በህይወቴ ልንገር ይወረኛል አሁንም ይሰማል። እኔ ልንገር አይደለም እኔ በመሆኑ አይደለም ግን እኔ እንዲህ አይነት ስራ በመስራት ይቆርጫ አይደለም ግን የገዛ ባህሌ በቃ ህይወት ያለኝ ይመስለኛል አገር ያለኝ ይመስለኛል። ለኔ በበኩሌ ካሁን በኋላም ልሰራ ይችላል ካሁን በኋላ ከዚህ በላይ ሌላ ስራ ልሰራ አልችልም። ጥሩ የፍቅር ዘፈኖች ልሰራ ይችላል ግን ኢትዮጵያ ላይ በተመረኮዘ ስራ ወቀሳ ወይም ደግሞ ምስጋና ከሁለት አንዱ መመሰራው ባገረ ወቀሳ ወይም ምስጋና ሰርቼ እንደው እንደ ተራት ያልፍ እንደው ነው እንጂ እንደዚህ አይነት መሰረት ያለው ሁሉንም የሚያስማማ ዜማ ማግጠም አይሰራም። ማንንም ሰው ደግሞ ይሰራው ማለት ነበር እና ይልቅ የረሳሁትን ነገር ለንገረ ጋሽ ክፍለ ኢየሱስ እንደዚህ እየሰራ ደግሞ መካከሉ እንደዚህ ብሬክ ነው ስላለ እንዴው ጋሽ ክፍለ ኢየሱስ ካሰሩ ስራዎች ማምሩ እኔያን ዘፈኑ እንዴ ኮያን ካሲ በጣም የሚገርመኝ ነው። የትኛውን በየነጥ ይያላቅም ግን በተለይ ነው በዜማ ደረጃ አልኳቸው ናቆቷን ያቸነቀኝ ለኔ የመጣች ኦ እየታየሽ ይሄ ኮይን አይደለም አሉ። ያ ማን ነው የጋሻ አየለ ነው? ኦ ጋሻ አየለ ነው። ኦኬ እንግዳው የትኛው ነው የርሶ? አንድ ቆንጆ ዜማ አለ ስል የት ነው መሸደን አደረ ነው የትኛው አይደለም የሳቸው? ኖ ኖ ኖ የሳቸውንማ ያኛው እንዳታነሳ አይደለም እሱ ሳይሆን የሳቸው በርካታ ስራ ያለው የት ውስጥ መሰለ ድደሰት በከፋ ማልበም ውስጥ ወይንም ይሄ የመንጀር ልጅ የለው ማባይ አንቾላው እሱ አልበም ውስጥ ማለትም ስንገበገብ እሱ ነው እሱ ነው የጠየቀው ወጀበረ። አዎ ስንገበገብላት በዳናበ እሱ ያየለማሙን ዜማስ ያየለ ነው ግን የራሳቸው የሳቸው። አዎ እና ምን አለ መሰላል ታም እስቲ ቡና ቤት ለምዳለ ቡና ቤት ማታ ስትሄድ ፍቅር ይዛል አንተ ደሙ ሁሉ ግዜ ደሙ ያቺ የምትወዳት ሴት ደሙ ሁሉ ግዜ አንተ የመሰለች ትሄዳለህ ፊትነሳለች ትሄዳለህ ካለ ሪያሊቲ ከሰብ እና ደረጃና ከነባራዊ ሁኔታ ተነስቼ ነው አንብት ነው ጻፍኩ። እሺ ሱንን ተው ከሌለ የለም ግን ከሌለ የለም ብለ ጻፉት ለሰው ለብድረስ አዴ 40 ቁጭ ወልታ ብራዝ እኔ እንደሱ አይደለም ጻፍኩ ከሌለ አንተ ራስህ የለም በምድር ላይ የለም ብዬ ነው የጻፍኩት። ሰው ይመስላል ገንዘብ ከሌለ የለም አይደለም ሰው የራሱ የለም መፈጠሩንም የለም በቃ መሬት ላይ የለም። የሚገርም ነው እኔም አሁን ካንተ መስማቴ ነው እግዚአብሔር እንደዛ የዚህን ዘፈን ወይም የዚህን ሙዚቃ ሐሳብ አንዳንዴ በኢትዮጵያ ሙዚቃ ውስጥ ድምጻያኖች ወይም ደራሲያን ለራሳቸው የተሰማቸውን ይጽፉና ህይወታቸው ላይ ያ ያሉት ነገር ይንጸባረቃል። ያ ታስቦበትም ባይሆን በህይወት አጋጣሚያቸው ይደርስባቸዋልና ጋሽ ክፍለ ኢየሱስ ህይወት ላይ ደርሷል ይሄ ነገር ደርሷል። አዎ ሚረዳው ሚደግፈው ሰው አጥቶ ብዙ ችግር ደርሶበት ነበር። ይሄን ግን ቀድሞ አውቆት የጻፈው ይመስለኝ ነበር ግን አሁን አንተ በገለጽከው መንገድ ትልቅ ሐሳብ የለህም አንተ ባለም ላይ የውሸት ነው የምትኖረው በቃ የለህም ነፍስም የለህም ስጋም የለህም በዛ ነው የጻፈው። በዛ መልኩ የ13 ወር ጸጋ ተሰራ እዛ አልበሙስ ቅድምም የጠቀስነው ነው አለ ሌላ ስራ ሲታምራት አበ ዋው ልደሰት ይገባል የሚለው ፍቅርን ባይኖችሽ አባባ ለኔ ልታገዝ ይገባል ልደሰት ይገባል ያ የሱ ባራፍ ጻት ተራ የመጨረጃ ተራ ነው። አዎ አይኖች ካይኖች አዎ ምናምን ፍቅር ሲለዋወጡና ሱራሱን ጠይቄው ግብዣ ላይ እንደዚህ አይነት ነገሮች አሉ። ልስራው ይስራው ጋሽ ይስራው አለ ሻለቃ መላኩ ከኔ ጋር አለ ሌሊቱን በጉድ ባንድ ቀን ሰራ የሚገርም ነገር ብትል
ሳራ ስለተቺኝ ቢተፋኝ ሚስተሩ በእንባ ተጥለቅልቀው አይኖቼም ታውሩ ይህንን ዜማ ስንሰራ የጋሽ ክብለ ኢየሱስ ግጥም ትዝ አይልሽ ማይ ጋሽ ጥላውን ገሰሰ በመሀል ገብቶ ይከመነው ረጠቀው እኛ ደነገጠ ለቀቀው ነው ምን የሱ ነው ይሄ ዜማ የሱ ነው በሌላ በኩል ደግሞ ለንገር ከዛ በፊትም ከሰራ ነው ስራ ውስጥ ከሰው ሰው ይለያል የሚለውን ዘፈን እዛ ቸካ ፈናና የሚለው ዘማይኔ ነው እና ተሰብስበን ለሊት አብረን ነበር ምንሰራ እና ከሰው ሰው ይለያል የሚለው ዘማው ጋሽ ጥራው ነው የጥራውን ገሰሰ ዘማ የጋሽ ክፍሌ ነው ጋሽ ክፍሌ አቦቻ ጥራውን ገሰሰ ታላቅ ደራሲ አይ ብዙ ስራዎች አሉት እንዴ ከ50 ዜማዎች በላይ ወዳይ ስራዎች አሉት ያው እንትንም የሱ ነው አሃ ግብማ ሞልቷል የራሱ የራሱ ብዙ ስራዎች አሉት ጋሽ ጥራው ከሰሰም አና እንደዚህ ሆኖ ነው ያለው የሚገርመው ነገር ይሄ ስራ እንግዲህ እንደ ኢትዮጵያ አቆጣጥር በ1980 ዓ.ም ተወጣ ይመስለኛል 13 ወር ጸጋ በጣም ተወዳጅ ስራ ነው አምራት አበበ ከመውጣቱ በፊት ሚል መረጃ አለኝ እንዴት እንደወጣ አንተ ራስህ መታብራራው ጉዳይ ይኖራል ግን እስኪ እኔ ላስተውስ ምንድን ነው አንተንና አላየህ ሆዴ አላየህ ልቤ በአንተ መንገብገብ አጀንዳት ኬኔዲ መንገሻና ያው ይሄ እንግዲህ ፍቃድ ዋሪ አምባሰል ሙዚቃ ቤት ለኔ ሳይነግረኝ እሱ እኔን መካስ ይፈልግ ነው በጣም ነው የሚወደኝ አሁን ባለበት ቦታ እነቴ ነው በጣም ነው የምንዋደደው ሙዚቃ ቤቶች የሚቀናሉ ኢትዮጵያ ውስጥ በቃ ወንድም እንደ ወንድም ነን እንጂ እንደ ነጋዴና እንደ ደራሲ አይደለም እና ይሄን ዘፈን እንድዘፍ ነው ለኔ ነው ያደረገው እና አቤም ደግሞ ትዝ ይለኛል አንድ ጊዮርጊስ አካባቢ አንድ ቤት ነው ሌሊቱን በሙሉ ገባ እኔ ድርሰት ማግዘይ መስለኛል ለካ ለኔ ነው የሚያስጠም እና እኔ እንድዘፍ ነው ካሰፉ ጋር በኋላ እንደዛ ተደርጎ እኔ ለወጣ ነው ኮጣ ደሞ ኢትዮጵያ ውስጥ ዜማ ዘፈን አውጥታ መውጣት አትችልም ምክንያቱም ሀገሩስ ገቢ ክሊራንስ ካለ ኢሚግሬሽን ኤግዚት ቪዛ የለም በዛ ምክንያት ቀረ ከዛ ኬኔዲ ዘፈነው እንጂ እኔ ነበርኩም ለኔ ነበር የተዘጋጀ ዜማዎቹ ላይ አተኩርን ታምራት አበበ እንዴትና መቼ ወጣ አሁን ከኢትዮጵያ ከወጣ ስንት አመት ሞላው ባጠቃላይ በውጭ ሀገርስ በኖርባቸው ግዚያቶች ምን ምን ገጠመው ከሌላ ህይወት ጋር በተያያዘ ማለት ነው በሌላው ህይወቴ በሌላው ግምት እኔ የወጣሁት በ1981 ይመስለኛል እንደ ኢትዮጵያ ቆጣ አዎ ከዛ መጣሁ ያው ስመጣ እዚህ እንደመጣሁ ነሻሉ ጎንደር ይመስላል ነሻሉኝ ጎንደር ነሻሉኝ ጎንደር ነሻሉኝ ጎንደር እኛም ሰማን በጣም ተወዳጅ ስራ ነው ነሻሉኝ ጎንደር ነሻሉኝ ጎንደር ነሻሉኝ ጎንደር እኛም ሰማን ያ ዘፈን ጥሩ ነው ጥሩ ዘፈን ነው እሺ እሱን ከሰራ በኋላ እሱን ከሰራ በኋላ ዋሽንግተን ዲሲ ውስጥ አይ ቢኬም ቬሪ ፖፑላር ትረስ በጣም በሱ አልበም ነው ያው በሱ አልበምማ በአንድ ቀን 23000 ዶላር ነው የተሸጠው
ቦስተን ኳስ ሜዳ ላይ 6 ብር ነው አንዳል በሚል 23 ሺህ ዶላር ነው። ከዛ በኋላ ጠጣ የነበረው ምንም ይለው መጠጥ የሚባል ነገር ልክ ይሷል በሚደጣ መጠጥ የሚባል ነገር ለ8 አመት አቆ ምንድነው ምክንያቱ? በቃ አስጠል በቃ መጠጥ የሚባል ነገር አስጠል ላይ። ከዛ በኋላ ደግሞ ቀንቀን ደግሞ 16 ስትሪት ኖርት ዌስት እዛ ሃይ ስኩል ላይ ትምህርት ቤት ሄድ ነበር። ምክንያቱም ጂኢዲ ለማግኘት እና ጂኢዲን ምናምን ሰራው። ዋው ገባ። ጂኢዲን ከሰራው በኋላ ደግሞ ስናቆምኩና አንድ ክለብ ደግሞ ከጓደኞቼ ጋር ተሰባስበን ለሁለት ለሶስት ሆነን 395 ሰው ሚ ዘ ሮያል ፍሮንቲየር ዳውንታውን ዲሲ ከፈትን። አባይ የኔ ቦዲጋርድ ቤሪ you cannot easy talking to me አንተ ነገ በተበገድ ይመቀላል ታቤ ብለ ልጨበጥ አውዳለ ካልተበቀደና ልጨበጥ በጣም ጠገብኩ። ጠጋ በቃ ዳይት ገብም ባለው እንደው ወጣ እና ብር ይሄ ሁሉ ነው ግን መጠጥ ማቆም ይጠጣ ያንን ያደረግን ይያለን። ያው የኢትዮጵያ ፖለቲካ ተርሞይል ከተማውንም በታተነው ምን አለው በመካከሉም ደግሞ እዛ የጋንግ ጨዋታ አለ። ከባ ለምሳሌ ኪሊማንጃሮ የሚባል ትልቅ ክለብ ነበረ ሆሎሮ ላይ 7 ሰው አንዴ ይሞታል 6 ሰው ለምን ያ ለጋንግ የምትከፍለው ገንዘብ አለ ኒውዮርክ ሲቲ እና ዲሲ ያንን ገንዘብ ነው መክፈል አልችልም መጡ ቃን ሄይ አብረን እንሰራለን ወይስ ለብቻ ትሰራላ? እኔ ለብቻ የምን ስራ ለእናንተም ካናል ስራ ላስብበት እኔ ኢትዮጵያ ቅልጥ ያልኩ ባለ ሀገር እኔ ከነሱ ጋር ኮንቨርት ማረገው ወርድ የለኝም እንዴትም ዲል እንደሚደረግ አላቀ። አንድ ጊዜ ለበርግ ላይ ተባለና 13 ሰው ታሰረ ቤቴ እና ከዛም ደሞ ፓርትነሮች የነበሩ አንደኛው እንደውም ገርል ፍሬንድ ነበረችኝ ኤክስ ገርል ፍሬንድ እና አም ሶሪ ይሰድባታ ፓርትነሮ ነው ለካ እነሱ ምንድነው መሰለ ፓርትነሮ ነው ሰንሰራ እነሱ እኔን አቮይድ ለማድረግ ነው የሚፈልጉት። ስለዚህ እኔ ለህይወቴ መፍራት ጀመርኩኝ። ቤቱ በወር ቢያንስ ቢያንስ ወደ 37000 ብር ማውጣት አለ እንዲንቀሳቀስ ማለት ያ የወጣም ጃካት ያል ይባላል ኢንዲያን ነው ሳብሊዝ ነው የሰጠን እና ጃክ ነኝ እንግዲህ አም አውት ስለው አንተማ ከወጣ እኔ ነኝን አልወዳቸውም ብሎ ለሌላ ኢትዮጵያዊ ሊሰጠው እኔም ደግሞ ማታ በማታ 9000 ብር የሚያወጣ መኪና 16000 ብር ባንክ የነበረ 9000 ዶላር የሚያወጣ ዩዝድ ነክታን ማክሲማ ነበር። ማታ ለአንድ ሱዳን 1000 ብር አምጣና ወሰደው መሄዴ ነው እሱን ተቀብዬ። በዛን ጊዜ ፍሬሽማን ሆኜ ስትሬር ዩኒቨርሲቲ ሄድ ነበር። ከዛ በኋላ ጆርጂያ ስቴት ዩኒቨርሲቲ አትላንታ ገባ። ጆርጂያ ስቴት ዩኒቨርሲቲ 60000 ተማሪ አለ። ተዳር ቅድም አንስተን ነበር ወደ መጨረሻው ይሄድን ስለሆነ ልጄን ማንሳት ፈልጋለሁ ፕሊዝ። ስንት ልጆች አሉት? እኔ 3 ናቸው ግን ከ3ቱ በአደራው ስጄ እናትየዋ ነፍሷን ይማር የለችም በይው አየለችም ትባል ልጅ አሳድጌያለሁ። አሁንም አለች ቤቴው ስለሆነ ዝኖረው በምግብ መሰናዶና በእንትን ግራጁዌት አድርጋ ስራ ጀምራለች። ስራውን እየሰራች ቤቷ ነው ያለች። ሁለተኛው ልጄ የሚስቴ ትንሽ ወንድም ሚስቴን ሳገባ ትንሽ ወንድሟ ቤት ውስጥ ነው የሶስት አመት እና እሱ ማለት የበናታው በኩል ካለው ልጄ ነው። ኢትዮጵያ ውስጥ የፋሚሊ ችግር አለ። እናትየው አዘ ሲንግል ማዘር ነው የምታሳድገው። እኛ ደግሞ ባዶ መሆን የለብንም። ስለዚህ ይህችን የመጨረሻዋ ልጄን ከወለደ ልጄ ነው። ስለዚህ ልጅ እኔ ነኝ ያሳደኩት ከሰፍታም በረከት ይባላል። ከዛ በኋላ ማን ተወለደ? ኢፍራታ ነግራን የተወለድኩበት ሀገር አዎ ኢፍራታ ቢባል ዳት ይደት ኢፍራታ ታምራት አበበ ትባል። ስንት አመቷ ነው አሁን? 12 አመቷ። ዋው አገባህም ቢያንስ ወደ 15 አመት 16 2001 በጣም የሚገርመው ነገር በኋላ ባለቤቴን ላንስ በጣም ቆንጆ ሚስት በጣም ውብ ምታስደነግጥ በድርሰት መገለጽ አለባት ብያስባለሁ። ወሆሆ አለ ተሰርቶ ቁጭ ብሏል። ደስዋ ቁጭ ብሏል። ይሰራራ ሲል እንጂ ሰራ ኤልሳቤት ጌታቸው አስፋው ትባላለች።
በልምድ ኤልሳ ሲሏት እንኳን እናደዳለ easy way to get it. Easy job to survive. Vegas is number one. Okay. Tamra tapo mane asbal odefit. Odefit yemasbaw baahunu saat menem nager yello. Gen odefit yemasbaw yaw alam setto mekkabal no. Gulbeten yesettaw yemikebany nikebalallo. Odefit yemasbaw nager ma misakka biyon sint habtamoch yallo. Abro yimisero betam dechil. Marketing besara dechilenyal ye site sira. ማለት በዌብሳይት ውስጥ የሚሸጡ ቃዎች እንዴት እንደሚሸጡ just like Alibaba the Chinese guy Alibaba when eBay እንዴት እንደፈጠረ ይሄ ትምህርት ቤት ውስጥ የሚሰራ ፕሮጀክት ከባድ አይደል በጣም ደስ የሚል ነገር ነው አጋጣሚው በእውነት ጥሩ አጋጣሚ ነው እኔ በዚህ አጋጣሚ እግዚአብሔርን ማመስግናለሁ ተመልካቾቻችን ባለ ታሪኮቻችን በተለያየ ሀገር በተለያየ ቦታ ነው የሚገኙት አብዛኛዎቹ ራሳቸውን ደብቀውና ከልለው በሌላ ህይወትና የኑሮ ሩጫ ውስጥ ይገኛሉ ከነዚህ መካከል ታምራት አበበ አንዱ ነው በያስባለሁ ምናልባት በዚህ በቬጋስ ቆይታዬ ይንን ባለሙያ አግኝቶ አናግሮ ታሪኩን እንዲያጋራን ለማድረግ ብዙ አላደከመኝም የሱ ፈቃድ ሆኖ ማለት ነው እንዲያው በአጠቃላይ ለዚህ ጉዳይ የተባበሩኝን ሰዎች ማመስገን ስላለብኝ ነው በቅድሚያ ካፌና ሬስቶራንት እንዲሁም ካሜራ ማን ደረጀን አብዱን እንዲሁም ኤርሚያስን ወንድማችን አማን በአጠቃላይ በዚህ በቬጋስ ቆይታዬ ብዙ ተበብረ ያረጉልኝ ወዳጅ ኢትዮጵያውያን አሉ ሁሉንም አመሰግናለሁ ከማንም በፊት ግን እንግዳይን ታምራት አበበን ከልብ ከልብ ነው ማመሰግነህ በስራዎች በጣም አከብራለሁ ወዳለሁ በጣም አዝናኝና የሚገርም ታሪክ ያለህ ባለሙያ ነህ እድሉን ልስጥህና ማመስገን የምትፈልገው ካለ ሌላ ልትል የምትፈልገው ነገር ካለ እድሉን ላመቻች በጣም በጣም እግዚአብሔር ይስጥህ እኔ ማመስገንም ወደው ብዙ ሰዎች አሉ ለምሳሌ እኔ በህይወቴ እንግዲህ ያደኩበት የማንፈነኝ ይባል አብዛኛው ጊዜ የሙሉቀን መለሰን ዘፈን ወዳል የሙሉቀን መለሰን ስራ ተሰርቶ ሙሉቀን መለሰ ሲታወቅ ሙሉቀን መለሰ እንኳን ስለሱ ተናግሮ ያልተመሰገነ ሰው ስላለ አንድ እሱማ መስገን ፈልጋለሁ ዮናስ ደበበ ይባላል ዮናስ ደበበ ማለት ይሄ ሁሉ የምትሰሙት 90% የሙሉቀን መለሰ ዜማ የሱ ዋሽንግተን ዲሲ ዓለም ፀሐይ ወዳጆ ነው ማመስገን በጣም ታላቅ ደራሲ ነው በጣም ታላቅ ጸሐፊ ነው በህይወቴ ደግሞ ሳስበው የሚያመኝና የሚገባው ነገር ሳያገኝ ያለፈ ተስፋዬ ለምሳ ሌሎቹ ደግሞ ደራሲዎች እንደ ጋሻ የለማሙ ያሉ ይገርማል ቁማናና ዘራሽ ለማስተዋስ ያለው እሱ አመስግኑልኝ እንደገና ደግሞ አበበንና ይልማ ገብረአብን ጸጋዬ ደግሞ የማይነር ድራሲ ወንዳታው ጸጋይ ደቦጭ እንዲመሰገን እንፈልጋለሁ ነፍሱን ይማርና አስጨናቂ ከፍ ያለው እንዲመሰገን እንፈልጋለሁ በተረፈ ታንክ ዩ ሰር እኔም በማስተዋወስ ውድ አድማጭ እንዳልከው የኢትዮጵያ ሰላምና ጤና ይስጥ አሜን አሜን ናምስ